በመጀመሪያ ደረጃ ከሁሉ አስቀድሜ ሃይማኖታዊ የሆነውን ሰላምታችንን አቀርባለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ثم بعد يقول الله تعالى وذكر فإن الذكرى تنفع المؤمنين إلى في سورة الزارية الله سبحانه وتعالى أستوسو ما أستوس لمؤمنوك تكمالنا بلونا ولذلك تادا زاري إن شاء الله يدرساتين أرادتين يون كفل يهونون سلا يعني أداب العلم والمتعلم በተመለከተን ያለን ኢንሻአላህ አዳብ العلم እንግዲህ የعلم አዳብ ወይም ስነ ስርዓት والمتعلم ወቀትን የሚማር ሰው የሚያደርጋቸው ስነ ስርዓቶች ወይም ማድረግ የሚጠበቅበት ክንዋኔዎችን በተመለከተ ዛሬ እና ያለን ኢንሻአላህ በዛሬው ድርስ ክፍላችን ለአንዱ ነብዩ አለይሂ ሰላቱ ወሰለም ኩን ثالثا ብለዋል ኩን ሚን ثالثا እንዳው አንድ ሰው ሶስትን ሁን ወይም ከሶስት አንደኛውን ሁን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኡማ የሆነ ሰው ሶስቱን መሆን ከቻለ ሶስቱንም መሆን አስፈላጊ ነው፣ ካልሆነ ደግሞ አንዱን መርጦ መያዝ አስፈላጊ ነው። ወላ ተኩን ራቢዓ አራተኛውን አትሁን፣ አራተኛ ላ ኢላሃ ኡላ ሙዘብዘቢን በይነ ዛሊከ ሰቢላ። ولذلك አንደኛው እንግዲህ ምርጫ ፎርሙላዎች ናቸው እነዚህ። አንደኛው ኩን ዓሊማን አንድ ሰው አዋቂ ሁን፣ እውቀትን ተምረህ አዋቂ ሁን። አው ሙተዓሊማን ወይም ተማሪ ሁን ሁለተኛ። አለያ አው ሳሚዓን አዳማጭ ሁን ተብሏል። ወላ ተኩን ራቢዓን ፈተህለክ አራተኛው አትሁን ትጠፋለህ። ከዛም ከዚህም ከዛም አለሁ እያል ከዛም ቦታ አለሁ እዛኛውም ቤት እዚኛውም አለሁ ስትል ትጠፋለህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወሊዛሊክ ታዲያ ሁላችንም ዒልም እውቀትን ስንፈልግ እውቀትን ስንማር ማድረግ የሚገባን አዳቦች አሉ። እነዚህን አዳቦች በዝርዝር እናያቸዋለን። በሐዲስ የተደገፉ አዳቦች ናቸው። ሊዛሊክ ጠቃሚዎችም ናቸው። የቆሉ አላሁ ተዓላ ኢነማ የኽሻ አላህ ሚን ዒባዲህ አልዑለማ ብሎናል። አላህን የሚፈሩ ሰዎች ከባሮች ውስጥ አዋቂዎች ናቸው ይላልና አላህ ስብሓነሁ ተዓላ። ስለዚህ እውቀት ማወቅ ይጠበቅብናል። ይህ እንግዲህ ተፍሲሩን ስናይ እውቀት ያለው ሰው እና እውቀት የሌለው ሰው እኩል አላህን መፍራት አይችልም። ወከዛሊክ አንድ የተማረ ሰው በዚህ በዱንያ እንኳ ብንሄድ አንድ ነጋዴ ሁለት ነጋዴዎችን ብንወስድ አንደኛው ነጋዴ የተማረ ነው፣ ስለ ህጉ ያውቃል። ያኒ ህግ የጣሰ ሰው ምን ያክል ቅጣት በህግ እንደሚቀጣ የሚያውቅ ሰው ህገ ወጥ የሆኑ ስራዎችን አይሰራም። ለምሳሌ ኮንትሮባንድ የሆነ ስራ፣ አንዳንድ እንደዚህ ህገ ወጥ የሆኑ ስራዎችን አይሰራም። ላኪን ምናልባት ህጋዊ የሆነው ህገ ወጥ የሚሰራው ሰው ግን ያልተማረው ስለዛ ስለ ህጉ ቅጣት ያለውን ደረጃ ክብደቱን ምኑን የማያውቅ ሰው ግን ይሰራል፣ ህገ ወጡንም ማለት ነው። ወሊዛሊክ ታዲያ የሚያጅባችሁ ያ ህገ ወጥ የሚሰራው ሰው ሀብታም ሊሆን ይችላል ህገ ወጥ እየሰራ፣ ላኪን ውጤታማ አይሆንም። መጨረሻ ውጤቱ የተበላሸ ነው የሚሆነው። አንድ ቀን የተያዘ ጊዜ ያ ሁሉ ንብረት ገደል ይገባል ማለት ነው። ያ ሁሉ ንብረት ገደል አስገብቶ እሱም አስፈለሳፊነት እስር ቤት ይገባል፣ ውርደት ወራዳ ይሆናል ማለት ነው። ወለዛሊክ በዱንያም ላይ ያለን ዒባዳ እንግ አላህ እንገዛለን ይያል ዒባዳ ስናደርግ እውቀት የሌለው ዒባዳ ምናደርገው ያልሆነ ነገር ውስጥ ስራዎችን እንሰራለን። ያልሆነ ስራ መሸሪዓችን ቦታ የሌለው ስራዎች ተግባሮች ውስጥ ሆነን እየሰራን ትክክለኛንን ብለን እናስብና ነገውም ቂያማ ወራዶች እንሆናለን ማለት ነው። አላህ ይጠብቃል። ለዛሊክ እውቀት ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ብለውናል፣ ተዓለሙ ልዕልም እውቀትን ተማሩ ብለዋል። ወተዕለሙ ለሁ ሰኪና እውቀትን ተማሩት። እውቀት ስትማሩ ሰኪናን ታገኛላችሁ፣ ሰኪናን ታውቃላችሁ አሉ። ወልወቃ ያኒ ይሄ መረጋጋት የልብ እርካታ የሚባለውን ነገር ባለን ቀንዓ የሚባለውን ነገር ሰኪናን እናገኛለን ታውቃላችሁ አሉ። ወተዋضዕ እንደዚሁ መተናነስን
ትማሩበታላችሁ ታውቃላችሁ አሉ። ያኒ ለምን ትተዓለሙነ ሚንሁ ወላ ተኩኑ ጀባብለት ልዑለማ። ግልጽ ነው። ረዋሁ ጠብራኒ ፊ ልአውሰጥ። እውቀት በምንማር ጊዜ ተዋضዕ እናደርጋለን፣ ለታላላቆቻችን ተዋضዕ እናደርጋለን፣ ለዑለሞች ተዋضዕ እናደርጋለን፣ ለአላህ በጣም ተዋضዕ እናደርጋለን፣ እንተናነሳለን፣ ጉረኞች አንሆንም፣ ስግብግቦችም አንሆንም። ወከዛሊክ ሰኪና ያለን እንሆናለን ማለት ነው። እንደዚሁም አልባሌ የሆኑ ወይም የአዋቂዎች ባላንጣዎች አንሆንም፣ ተቃራኒ አንሆንም ማለት ነው። እውቀት ስናቅ ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? ቃለ ረሱሉላህ ሰለላሁ ዓለይሂ ወሰለም ቡኻሪ ባወሩ ሐዲስ ያኒ ፊል አደብ ልሙፍረድ በተናገረው ቡኻሪ በተዘገበ ሐዲስ አሕመድ ፊ ሙስናዲህ እዕለሙ እወቁ አሉ ነቢዩ ሰለላሁ ዓለይሂ ወሰለም ወየስሩ አግራሩ ወላ ቱዓሲሩ አታካብዱ አታክሩ ሰዎች ላይ ነገሮችን በጣም ጥብቅ አድርጋችሁ አትያዙ። ያኒ ያልሆነ ነገር እንዲህ ነው ብላችሁ ብቻ የራሳችሁን ሀሳብ ብቻ ይዛችሁ ይሄ የኔ ሀሳብ ይሄ ነው ትክክል ብላችሁ ድርቅ አትበሉ ማለት ነው። ያኒ ሐዲስ ፈልጉ። ቁርአንን ማስረጃ ያለው ነገር ከመጣ የእኛ ትክክል ነው ብለን ድርቅ አንበል። ተዓላላህ ሰነድ ያለው ማስረጃ ያለው ደሊል ያለው ነገር ካቀረበልን ያንን ነገር መቀበል ይገባል ነው። ግልጽ ነው። በዓቂዳችን ላይ ግን ባወቅነው በዓቂዳችን ላይ ግን ጠንካሮች መሆን መቻል አለብን። ግልጽ ነው። ላኪን ማክረርና ማካበድና እምነትን ወይም ዓቂዳን ጥንክር አድርጎ መያዝ የተለያየ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሐዲስ አባ ዓለይሃ ቢነዋጅዝ ብለውና ሹፉ ይህን ጋያ ሲናገሩ በቀንጣጣችሁ ጥብቅ አድርጋችሁ የያዙ እያኩም ሙሕደተት ልእሙር ሲሉ ማለት ነው። እና ስለዚህ ያን ጥብቅ አድርጋችሁ የያዙ ብለዋል ማለት ነው። ስለዚህ ዒልም እውቀት ስናቅ ይሄ ዲናችን ሰፊ እንደሆነና ገር እንደሆነ እንረዳለን ማለት ነው። ወቃል አልሐሰን ብኑ ዓሊ ምን ብለዋል? ሊብንህ ለልጃቸው ሲመክሩ ያ ቡነይ አንተ ልጅ ሆይ አሉ ኢዛ ጀለስተ ልዑልማ ያኒ ዑለማ ከዑለሞች ከአዋቂዎች ጋር ስትቀማመጥ ፈኩን ሆን አላ አን ተስማዕ አሕረስ ሚንክ በጣም በምታዳምጡ ላይ ከአንተ በላይ ስስት ያለው ሰው እንደሌለ ሆነ ስስታም ሁን አላ አን ተቁል ምንም ነገር አትበል አዋጅ ወተዕለም ተማር እወቅ ሕስን ልእስትማዕ ልክ የማዳመጥን መልካምነት እንደምትማር ሆነ ተማር አሉ አዳምጥ እወቅ ከመተዓለም ሕስን ልስምት ያኒ ዝምታን እንደምትማር ሆነ ግልጽ ነው። ሕስን ልእስትማዕ የማዳመጥን ማዳመጥን አሳምር የማዳመጥን ክህሎት አዳብር ልክ ዝምታን እንደምትማር ሆነ በዒልም ላይ ጸጥ ብለህ አዳምጥ አሉት። ወላ ተቃዕ ያኒ ወላ ተቅጣዕ ዓላ አሐድን በአንድ ሰው ላይ አታቋርጥ ሐዲተን ወሬ ሐታ ዩምሲክ ከዛ ከንግግሩ ንግግሩን እስከሚያቆም ድረስ ንግግርን አታቋርጥ አሉት። ሌላ ሰው በሚናገርበት ጊዜ ንግግሩን አታቋርጠው፣ ጸጥ ብለህ አዳምጠው ከንግግሩ እስከሚወገድ ድረስ ንግግሩን እስከሚያቆም ድረስ አሉ። ጃሚዕ በያን ልዕልም ወፈድሊ ባወራው ሐዲስ በተዘገበ ሐዲስ ወቃል አቡ ደርዳ ደግሞ ምን አሉ? ኢነመ ልዕልሙ ብተዓለም እውቀት በመማር ነው አሉ። ወኢነመ ሕልሙ ብተሐሉም ጥበብ ደግሞ በጠበብተኝነት ነው። ወመን የተሐረ ልኸይረ ዩዕጡሁ ወመን የተወቃ እሸረ ዩወቀሁ። ስለዚህ አንድ ሰው እውቀትን ሊያዳብር የሚችለው እውቀትን ሊያሰፋ የሚችለው እውቀትን ሊያገኝ የሚችለው በምንድን ነው? በመማር ነው። ያኒ እዛም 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 ሳይል እውቀትን ያኒ ወስ ቀጥተኛ የሆነው ቀጣይ የሆነ ወይም ዘውታሪ የሆነ ፕሮግራም ይዞ
ያንን በመከታተል በማዳመጥ በማንበብ እውቀትን ልንሰበስብ እንችላለን። በማዳመጥም ወከዛልክ በማንበብም በማየትም እውቀት ይገኛል። የእውቀት መገኛ መንገዶች በጣም ብዙ ናቸው። ይዛልክ ታዳ ሁላችን ይህን ተግባራችንን ልናበዛ ይገባናል። وقال العلماء المتواضع من الطلاب العلم اكثر علما كما ان المكانه المنخفضه اكثر البقاء ماء. እንግዲህ الطلاب يعني علم فلاقي وقت فلاقي اكثر علما اوقات يابزال اوقات من ጊዜ የሚማር ሰው ተማሪ የሆነ ሰው ገባችሁ? አንደኛ ዓሊመን አዋቂ ሁን ብለዋል። ሁለተኛ አው ሙተዓሊመን አዳማጭ ሁን ብለዋል። ሶስተኛ አው ሳሚዓን አዳማጭ ነው። አንደኛ ዓሊም ሁን፣ ሁለት አዋቂ ሁን፣ ሁለተኛው ተማሪ ሁን፣ ሶስተኛው አዳማጭ ሁን ብለዋል አይደል? ኩን ዓሊመን አው ሙተዓሊመን አው ሳሚዓን ወላ ተኩን ራቢዓን ፈተህለክ ያሉት ማለት ነው። ስለዚህ ሙተዓሊም ተማሪ ከሆንክ ዒልም ፈላጊ ከሆንክ ሁሌ ዕልምን በመፈለግ ላይ መጠናከር መዘውተር አለብህ። እውቀትን ታበዛለህ አሉ። እውቀትን ያበዛል። ልክ አንድ ጎርጓዳማ የሆነ ቦታ ውሃን ማጠራቀም እንደሚችለው ሁሉ አንተም እውቀትን ትሰበስባለህ፣ ታጠራቅመዋለህ፣ ታበዛለህ እውቀትህን ይላሉ ዑለሞች ሲናገሩ። ወልዳክ ታዳ ሁላችሁም እውቀትን በማዳመጥ እውቀትን በመቅራት እውቀትን ያኒ በማንበብ ማለት ነው እውቀትን በማየት ልናዳብር እንችላለን ማለት ነው ኢንሻአላህ። ስለዚህ መጠንከር መቻል አለብን። وقال ابو عمر ومن اداب العلم ترك الدعاء لما لا يحسنه وترك الفخر بما يحسنه قلت ነው ጉራ የሆነ ነገር በማያሳምረው ነገር بما يحسنه በማያሳምረው ጉራ ከመወጥ ወይም ተመኩራት ኩራት ከመያዝ እውቀት በሌለው ነገር እውቀት ሳይኖር ተመኩራት ጥሪን መተው ይሻላል ወይም ዱዓን መተው ይሻላል ካለማሳመር። يعني ዱዓን በሚደረግ አንድ ሰዓት አንድ ሰው መልካም የሆነ ዱዓ ከማድረግ ወይም ጥሪን ከመጥራት መቆጠብ አለበት ማለት ነው። ግልጽ ነው። አለ እውቀት ሳይኖረው ዱዓ ማድረግ ያኔ ዳዕዋ ሰው ለሰዎች ጥሪ ማድረግ ምክር መስጠት እውቀት ሳይኖር ያንን ማወቅ ማቆም ይተበቃል። አንዱ የአዳበል ዒልም ስነ ስርዓት ነው፣ ባህሪ ነው። ስለዚህ ከዛ ነገር ላይ በኩራት በደግ ብለን እውቀት ሳይኖረን ሰዎችን ጥሪ ማድረግ የለብንም፣ ዱዓ ማድረግ የለብንም ማለት ነው። ግልጽ ነው። الله سبحانه وتعالى كلنا ملكم سرا يادرغن ورد في الاثر لا تعلم العلم للتباه به العلماء ولا تمار به السفهاء ولا التجا ولا التجا التجا لتجاوز به المجالس معلش فمن فعل ذلك فالنار نار. وقال ابن عباس دمو اذا اخطا العلم لا ادري اصيب يعني اصيبت مقاتله الى له نفس المصدر بزقبوا بكتاباته لا بمياسايو نباب معناته نو. ولذلك كلاتن تادا اوقاتن دكمن سانل نفسيا سايزن وكذلك سانتاكت እንደዚሁም የጊዜ ቀጠሮ ሳንሰጥ አይ ዛሬ እንደዚህ ባልማር ቀጣይ ጊዜ እንደዚህ ማራለሁ ቀጣይ ጊዜ እንደዚህ አውቀት እንፈልጋለሁ ቀጣይ እንደዚህ ነው ብለን ፕሮግራም ሳንይዝ ባለን ጊዜ ባለንበት ሰዓት በቀጥታ ወደ እውቀት በመሰማራት እውቀታችንን ማዳበር ይተበቀብናል ላለሁ። ለዛሬ ኢንሻአላህ እዚያ አቆማለሁ። አንዴስ ነዝም መጨረሻ ላይ አቀርብላችኋለሁ። قال ابو الدرداء يعني قال الرجل فما يعلم فما لا يعلم الا لا اعلم نصف العلم بلوال. ترى ابو العتاهي ابو العتاهيه بتناقروت عند شعر اقرب لناچونا درتنا قمال يا ذا الذي يقرا في كتابه ما امر الله ولا يعمل
አላህ ሱብሓነሁ ወተዓላ እንግዲህ ያዘው ቁርአን ይቀራል ላኪን አይሰራም ማለት ነው። ቀድ በየነ አርረሕማኑ መቅተ አለዚ የእምሩ ቢልሐቅ ወላ ይፈዓል፣ በሐቅ ነገር ላይ ያዛል ላኪን አይሰራም ማለት ነው። እሱ እነ አለዚ የንሃ ወየእቲ አለዚ ይከለክላል፣ ሌላውን እሱ ግን ያን ተግባር ይሰራል። አንሁ ነሃ ፊል ሑክም ላ ይዕደል፣ ላኪን ሑክም ሲሰጥ ፍርድ ሲሰጥ ፍትሃዊ አይሆንም ፍትሃዊም አይደለም ማለት ነው። ወርከብ ዘንብ ዓላ ልጀህል አዕዘር ሚመን ካነ ላ ዩጅሃል፣ አላህ ይጠብቃል በማናውቀው ነገር ላ ተኽልጠነ ማ ዩቃብሉ ላሁ ምን ፊዕሉ ቢቀውል ሚንከ ላ ዩቅበል። ሊዛሊክ ሁላችንም ታዲያ ከንግግርም በፊት ከመስራታችንም በፊት አንድን ነገር አልዕልሙ ቀብለ አልቀውል ወልዓመል ስለሆነ ከመናገርም ከመስራትም በፊት እውቀት ስለሚቀድም እውቀት ላይ ትኩረት እንስጥላለሁ። ቀጣይ ኢንሻአላህ የተጅዊድ አህካሞችን የምንማርበት የክፍለ ጊዜ ስለሚመጣ እነዚህን አዳቦች ሁላችን ታዲያ ቀድመን ማወቅ ስላለብን በሚል ነው እያቀረብኩላችሁ ያለሁት። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑን አሕሰነህ ወአሽኩሩኩም ዓላ ሑስኒ እስቲማዕኩም ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።